ሰዎች እንዳይዘልፏችሁ በሰዎች ላይ ዘለፋ ቃላት ሰንዝሩ። በሰዎች ላይ የምታደርጉት ነገር እነርሱም በእናንተ ላይ ማድረጋቸው የማይቀር ነገር ነውና፣ ስለዚህ ይህን ከመሰለው አድራጎ ተጠበቁ። አስቀድመ በራስህ አይን ውስጥ ያለውን ፍልጥ አውጣና ከዚያ በኋላ በወንድም አይን ውስጥ ያለውን ጉድፍ። በአይን ውስጥ በተጋረጠው ፍልጥ ምክንያት ማየት ተስኖህ ያለ ወንድሜ ሆይ አይን ውስጥ የገባውን ጉድፍ ላውጣልህ እንዴት ማለት ትችላለህ? አንተ ግብዝ፣ አስቀድመ በአይን ውስጥ የተጋረጠውን ፍልጥ አውጣ፣ ከዚያ በኋላ በወንድም አይን ውስጥ የገባውን ጉድፍ ለማውጣት አጥርተ ማየት ትችላለህ። ቅዱስ የሆነውን ነገር ለውሾች አትስጡ፣ እንቁዎቻችሁንም በአሳማዎች ፊት አትጣሉ። እንቁን በእግራቸው ረጋግጠው እናንተን ለማጥቃት ፊታቸውን ያዞሩባችኋልና። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በራንኳኩ ይከፈትላችኋል። የሚለምን ሁሉ ይሰጠዋል፣ የሚፈልግም ሁሉ ያገኛል፣ በር ለሚያንኳኳም በሩ ይከፈትለታል። ከእናንተ መካከል አንድ አባት ልጁ ዳቦ እንዲሰጠው ቢለምነው በዳቦ ፈንታ ድንጋይ ይሰጠዋል? ወይም ደግሞ ልጁ አባቱን አሳ ስጠኝ ብሎ ቢለምነው አሳ ነው ብሎ መርዛ መባብ ይሰጠዋል? እንዴት ተደርጎ ታዲያ እናንተ ልበ ደንዳኖችና ኃጢአተኞች ሆናችሁ ሳለ ለልጆቻችሁ መልካም ስጦታ ማድረግ ካወቃችሁ የሰማይ አባታችሁማ ለሚጠይቁት ሁሉ መልካም ስጦታን እንዴት አይሰጣቸውም? ሌሎች ሊያደርጉላችሁ የምትፈልጉትን ነገር እናንተም አድርጉላቸው። ሙሴም ነቢያትም አበክረው ያስተማሩት ይህንኑ ነውና፣ መንግሥተ ሰማይ መግባት የሚቻለው በጠባቡ በር በማለፍ ብቻ ነው። ወደ ጥፋት የሚወስደው መንገድ ግን ጥርጊያ ጎዳና ነው። ብዙዎችም ወደዚያ ጎዳና ይጓዛሉ፣ ነገር ግን ወደ ዘላለም ሕይወት የሚያደርሰው መንገዱም በሩም ጠባብ ነው። የሚገቡበትም በጣም ጥቂቶች ናቸው። ተኩላ መሆናቸውን በበግ ለምድ ሰውረው ከመካከላችሁ በመግባት ከሚሸምቁ ሐሰተኞች መምህራን ተጠንቀቁ። ዛፍ በፍሬው እንደሚታወቅ የእነርሱንም ማንነት በሥራቸው ልታውቁ ትችላላችሁ። ማንኛውም አይነት ዛፍ በፍሬው ተለይቶ ይታወቃል። መልካም ፍሬ የሚያፈራ ዛፍ የማይበላ ፍሬ ሊያፈራ አይችልም። የማይበላ ፍሬ የሚያፈራም ዛፍ ጣፋጭ ፍሬ ሊያፈራ አይችልም። መልካም ፍሬ የማያፈራ ዛፍ ተቆርጦ ወደ እሳት ይጣላል። ስለዚህ እነዚህንም ሐሰተኞች መምህራን በሥራቸው ፍሬ ልታውቋቸው ትችላላችሁ። ሃይማኖተኛ መስለው በመታየት የሚመጻደቁ ፈሪሃ እግዚአብሔር ያደረባቸው ናቸው ማለት አይደለም። እርግጥ ብዙዎቹ ጌታ ሆይ ጌታ ሆይ ብለው ሊጠሩኝ ይችላሉ። ይሁን እንጂ መንግሥተ ሰማይ ሊገቡ አይችሉም። መንግሥተ ሰማይ መግባት የሚቻለው የአባቴን ፈቃድ በመፈጸም ብቻ ነው። በፍርድ ዕለት ብዙዎች ጌታ ሆይ ጌታ ሆይ ስለ አንተ ለብዙ ሰዎች መስክረን በስምህ አጋንንት አውጥተን ተአምራቶችንም ሰርተን የለም ወይ? እንዴት እንደዚህ ታደርገናለህ ይሉኛል። እኔም መልሼ አላውቃችሁም፣ እናንተ ክፉ አድራጊዎች ከዚህ ሂዱ እላቸዋለሁ። የማስተምረውን ትምህርት ሰምተው የሚቀበሉና በተግባር የሚያውሉት ልባሞች ናቸው። እንዲህ ያሉት ሰዎች ቤቱን በጠንካራ መሰረት ላይ የሰራን ብልህ ሰው ይመስላሉ። ዝናብ ዘንቦ ጎርፍ ቢጎርፍ ኃይለኛ ነፋስ ተነስቶ ቤቱን ቢመታውም መሰረቱ ጽኑ በመሆኑ ቤቱ አይፈርስም። እኔ የማስተምረውን ትምህርት ሰምተው የማይቀበሉና በተግባር የማያውሉት ግን ሞኞች ናቸው። እንዲህ ያሉት ሰዎች ቤቱን በአሸዋ መሰረት ላይ የሰራን ሰነፍ ሰው ይመስላሉ። ዝናብ ዘንቦ ጎርፍ ጎርፎ ኃይለኛ ነፋስም ተነስቶ ቤቱን ቢመታው ጽኑ መሰረት ላይ ስላልቆመ ቤቱ ይደረመሳል። ይህን ብሎ ኢየሱስ ማስተማሩን ፈጸመ። ሕዝቡም በትምህርቱ በጣም ተደነቀ። ምክንያቱም እንደ አይሁድ ሃይማኖት መምህራን ሳይሆን ታላቅ ሥልጣን እንዳለው መምህር ያስተምር ስለነበር ነው።